የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። የህወሓት ቡድን በበርካታ ግንባሮች የያዛቸው ወሳኝ ቦታዎች ለቆ እየወጣ እንደሚገኝ ተገልጿል። ሰራዊቱ በጋሸናና በመቄት አካባቢዎች አማጺውን አይቀጡ ቅጣት እየቀጣው እንደሚገኝ ተሰምተዋል። አየር ኃይል በመርሳ ዙሪያ በድጋሚ በፈጸመው እርምጃ ከባድ መሳሪያዎቹን ዶግ አመድ አድርጓል። በስታይሽና ኮን ግንባርም አማጺው ድባቅ እየተመታ ይገኛል። እንኩ ብሉ ጠጡ ብቻ የሚያውቀው ደጉ የሰሜን ወሎ ህዝብ አሁንም በአማጺው ግፍ እየተፈጸመበት ይገኛል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። ሰራዊቱ በበርካታ ግንባሮች እጅግ አስደናቂ ድሎችን ማግኘቱ ተሰምተዋል። አየር ኃይል በአማጺ ወሳኝ በሚባሉ ስፍራዎች ላይ የአየር ድብደባ መፈጸሙን ቀጥለዋል። በመርሳ ዙሪያ የህወሓት አማጺ ኃይል በዛሬ ዕለትም በድንገተኛ የአየር ድብደባ ድባቅ መመታቱ ተነግሯል። አየር ኃይል በተከታታይ ለሶስት ቀናት በመርሳ ዙሪያ በአማጺው ላይ ባደረሰው የአየር ጥቃት በቡድኑ ላይ ሰብአዊና ቁሳዊ ኪሳራ በማድረስ ከፍተኛ ድል ማግኘት መቻሉ ይፋ ተደርጓል። ሰሞኑን አየር ኃይል በሶስት በአማጺው ካምፖች ላይ በወሰደው የማጥቃት እርምጃ በርካታ የአማጺው ከባድ መሳሪያዎቹ እንደወደሙ መገለጹ ይታወቃል። በዛሬ ዕለትም አየር ኃይል የጥቃት አድማሱን በማስፋት በተጨማሪ በሁለት በአማጺው ስትራቴጂካዊ ቦታዎች ላይ የአየር ድብደባ መፈጸሙ ተረጋግጧል። ሁለቱም ኢላማዎች በተሳኩ ሁኔታ አማጺው ላይ ማረፋቸው ተገልጿል። አንደኛው የአየር ኃይል ኢላማ አማጺው ከደሴ ወደ መርሳ በሚያስገቡ መንገዶች ላይ ባዘጋጀው ካምፕና ምሽግ ላይ የተፈጸመ መሆኑ ተገልጿል። በዚህም አማጺው ሳይገምተው በፈጣን ተዋጊ ጀቶች ድብደባ ተፈጽሞበት ካምፑና ምሽጉ መደርመሱ ተሰምተዋል። በእርምጃው በርካታ የአማጺው ከባድ መሳሪያዎቹ ዶግ አመድ ተደርገዋል። ሁለተኛው በአየር ኃይል ኢላማ ውስጥ የገባው የአማጺው ከባድ መሳሪያ ማንቀሳቀሻ ተሽከርካሪዎች መሆናቸው ተገልጿል። በዚህም እርምጃ የአማጺው ታንክና ሌሎችም ከባድ መሳሪያዎች በጫኑ አራት ከባድ ተሽከርካሪዎች ላይ በተወሰደ እርምጃ መሳሪያዎቹ ሙሉ በሙሉ ከጥቅም ውጭ መደረጋቸው ተሰምተዋል። በዚህ እርምጃ አራት የአማጺው ታንኮችና ሌሎችም ቀላል የአየር መቃወሚያዎች እንዲወድሙ ተደርገዋል። የአየር ኃይል ጀቶች ያለማንም ከልካይ በመርሳ ዙሪያ ተመላልሰው አማጺውን ሲቀጠቅጡ በመርሳ ሰማይ ላይ ጀቶቹን ያዩ የአካባቢው ነዋሪዎች ደስታቸውን ሲገልጹ እንደነበረም የአይን እማኞች ተናግረዋል። የአማጺው ታጣቂ ከመብረቃዊ ጥቃቱ ለመትረፍ ሲሯሯጥ እንደነበረም ተገልጿል። በመርሳ ዙሪያ ለተከታታይ አራት ቀናት በአየር በምድር ከፍተኛ ድምሰሳ የተፈጸመበት አማጺ ወራሪ ህወሓት ቡድን የቀሩትን ከባድ ትጥቆቹን ጥሎ እየፈረጠጠ እንደሚገኝ ተሰምተዋል። እየተደረገለት ያለው እግረኛ ጦሩም በአማጺው ላይ ከፍተኛ ድል ማግኘቱም ተገልጿል። መከላከያ፣ ልዩ ኃይል፣ ሚሊሻና ፋኖ በቅንጅት አማጺው ላይ በወሰዱት የማጥቃት እርምጃ ባለፉት አራት ቀናት ውስጥ ብቻ ከ3000 በላይ የአማጺው ታጣቂ መማረኩ ተሰምተዋል። የአማጺውን ምሽግ ደርምሶ በመግባት ለውጊያ ምቹ የሆኑ ቦታዎችን መያዙ ተገልጿል። ሰራዊቱ አሁን ላይ ከድምሰሳ የተረፈውን ኃይል እየለቀመ መርሳና ዙሪያዋን ባጠረ ጊዜ ነጻ ለማድረግ እየተቃረበ ይገኛል ተብሏል። በሌላ በኩል
በስታይሽና ኮን ግንባርም አማጺው ድባቅ እየተመታ ይገኛል። ከሰሜን ወሎ ዞን ከሚገኙ የገጠር ወረዳዎች መካከል አንዷ በሆነችው በጋዞ ወረዳ እስተሽ ከተማ አማጺው ከፍተኛ እርምጃ እየተወሰደበት እንደሚገኝ ተገልጿል። መከላከያና ልዩ ኃይል በዚህ ግንባር በፈጸሙት የማጥቃት እርምጃ በርካታ የአማጺው ታጣቂና መሳሪያ መማረክ መቻሉ ተሰምተዋል። እስታይሽ ከፌዴራል መንግስቱ መቀመጫ አዲስ አበባ 595 ኪሎ ሜትር እንዲሁም ከአማራ ክልላዊ መንግስት መቀመጫ ባህር ዳር ደግሞ በ282 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። ከአንድ ወጥ ድንጋይ የተፈለፈለ ከሶስት ተራራዎች ስር ያለው ጥንታዊና ታሪካዊ ዋሻ ሚካኤል ቤተ ክርስቲያን ከእስታይሽ ከተማ በስተምዕራብ አቅጣጫ በ19 ኪሎ ሜትር ርቀት ላይ ይገኛል። አማጺው በርካታ ታሪካዊ ቅርሶች ከሚገኙበት በጋዞ ወረዳ አካባቢዎች ጠራርጎ ለማውጣ ሰራዊቱ ከፍተኛ ርብርብ እያደረገ ይገኛልም ተብሏል። እስካሁን ባለው ሂደት ሰራዊቱ በአማጺው ላይ የበላይነት በመያዝ ወደፊት እየገሰገሰ ይገኛል። ይህ በእንዲህ እያለ ጀግናው ሰራዊት በጋሸናና በመቄት አካባቢዎችም አማጺውን አይቀጡ ቅጣት እየቀጣው እንደሚገኝ ተሰምተዋል። በተለይም ደግሞ ከጋሸና ወደ መቄት ባሉት አካባቢዎች አማጺው ከፍተኛ ድምሰሳ እንደተፈጸመበት ለማወቅ ተችሏል። ሰሞኑ ሰራዊቱ በሙሉ አቅም በሁሉም አማራጭ እርምጃ እየወሰደባቸው ካሉ አካባቢዎች መካከል ጋሸና ግንባር አንዱ ነው ተብሏል። አማጺ ህወሓት በዚህ ግንባር ያሰለፈው ወራሪ ኃይል በአየር በምድር እስኪበቃው እንደተቀጠቀጠ ተገልጿል። በአየር ኃይል ጀቶችና በመከላከያ ከባድ መሳሪያ የቡድኑ ከባድ መሳሪያዎቹ አመድ ተደርገዋል። በተጨማሪም በርካታ ተዋጊዎቹ መደምሰሳቸውና ቁስለኛ መሆናቸውም ተሰምተዋል። በመቄት ግንባርም አማጺው የሰራዊቱን ጠንካራ ምት መቋቋም ተስኖት በፍርጠጣ ላይ እንደሚገኝም ተገልጿል። መከላከያ የአማራና የአፋር ልዩ ኃይል ሚሊሻና ፋኖ በጋራ በፈጸሙት የማጥቃት እርምጃ አማጺው ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት የያዛቸውን ወሳኝ ቦታዎችን ለቆ መውጣቱ ተገልጿል። ወደ ሌላ መረጃ ስናልፍ የወሎ ህዝብ አሁንም በአማጺው ከፍተኛ የሰብአዊ መብት ጥሰት እየተፈጸመበት እንደሚገኝ ተገልጿል። እንኩ ብሉ ጠጡ ብቻ የሚያውቀው የሰሜን ወሎ ህዝብ የሚደርስለት አጥቷል፣ ተርቧል። የገበሬው ሞልቶ ሲፈስ የነበረው የእህል ጎተራ በአማጺው ተጭኖ ተወስዶ ባዶውን ቀርቷል። ገበሬው ለችግር ጊዜ ብሎ ያስቀመጠው እህል ሳይቀር ተጠራርጎ ተወስዷል። በአካባቢ እየሆነ ያለውን የታዘቡ ሰዎች መንግስት ለወሎ ህዝብ ትኩረት እንዳልሰጠው ገልጸዋል። ከሌሎችም አካባቢዎች አንጻር ሲታይ በሀገር መከላከያ ሰራዊቱ የሰሜን ወሎን ህዝብ ነጻ ለማውጣት የሚደረገው ርብርብ እዚህ ግባ የሚባል አለመሆኑን ተናግረዋል። ጀግናው ባለሽርጡ የወሎ አርበኛ ብቻውን ተፋልሞ ከሶስት ጊዜ በላይ ነጻ ያደረጋቸው የወሎ አካባቢዎች አሁንም በተደጋጋሚ በአማጺው እየተወረሩ ይገኛል ተብሏል። የሚሰበሰቡ ድጋፎች ለወሎ ህዝብ በቂ ሁኔታ እየደረሱ አለመሆኑም እየተገለጸ ይገኛል። በውስጥ የተሰገሰጉ ከሃዲዎች ከአማጺው ባልተናነሰ በተራበው ህዝብ ላይ ግፍ እየፈጸሙ ይገኛል። ከመንግስት አካልና ከህዝቡ የተሰበሰቡ እህሎች በስግብግቦቹ ተሰርቆ በጎን እየተሸጠ እንደሚገኝ ተገልጿል። ከሶስት ወር በላይ በአማጺ ህወሓት ቁጥጥር ስር ያሉት የሰሜን ወሎና የዋግ አካባቢ ነዋሪዎች አሁንም የመንግስትና የህዝብን ድጋፍ እየጠየቁ ይገኛል። በሌላ በኩል የሀገር መከላከያ ሰራዊቱና የአማራ ልዩ ኃይል የወሎን ህዝብ ለመታደግ ከፍተኛ
ከፍተኛ ተጋድሎ በማድረግ ላይ እንደሚገኙም እየተገለጸ ይገኛል። ሰሞኑን በተወሰዱ የማጥቃት እርምጃዎች በርካታ በአማጺ ቁጥጥር ስር የነበሩ ለውጊያ ምቹ የሆኑ ስፍራዎችን ማስለቀቅ መቻላቸው ተሰምተዋል። ሰራዊቱ እየጠበቀው ያለውን ደጉን የወሎ ህዝብ በቅርቡ ከአማጺው ግዞት ነጻ ያወጣል ተብሎ እየተጠበቀ ይገኛል። ለወሎ ህዝብ የሚደረገው ድጋፍ ተጠናክሮ እንዲቀጥልም ጥሪ ቀርቧል። ብሉ ጠጡ ብቻ የሚያውቀው ክፋት ምቀኝነት የማያውቀው ደጉ የወሎ ህዝብን ሁላችንም በአቅማችን እንርዳ የኢትዮ ሚዲያ የዕለቱ መልእክታችን ነው። በቀጣይ መረጃችን እስከምንገናኝ ሰላም። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።